ልጅ ውለድ። ይህንን ቪዲዮ እኔ ሳየው ማለት ነው እናትየዋ በሳቅ ድክም ምን ያደረጉኝ፣ የምሬ ነው ምላችሁ። ወይኔ ምን እንደተመኘው ታውቃላችሁ? ዛሬ በቃ በዚህ ቀን በዚህ ሰዓት ማለት ነው እኔ እንጃ ሀይሚ ብትኖር ብዬ ተመኘው። የምር ምን አይነት ሳቅ ልስቅ እንደምትችል ምን ያህል ደስ እንደሚላት ሳስብ በቃ እኔ ራሴ ዝም ብዬ በቃ ደስ አለኝ። እና ሰላማችሁ ይብዛ። እንዴት ቆያችሁኝ የተወደዳችሁ የቻናሌ ቤተሰቦች፣ የብሩክ አድናቂ ወዳጆች፣ የሀይሚ ወዳጆች እንዴት ናችሁልኝ? ሁላችሁንም ሰላም ብያለሁ። እና ዛሬ የሚገርም ቪዲዮ ነው ይዤላችሁ የመጣሁት። በጣም እየሳቀን እየተዝናናን ቁም ነገር የምንማርበት ነው እውነት ለመናገር እና በጣም ነው የሳኩትኝ። በጣም በጣም ከምነግራችሁ በላይ ብሩክ ራሱ እኔ ሲስቅ ብዙ ጊዜ አይቼው አውቃለሁ። እንደ ዛሬ ግን እንደዚህ ከልቡ በቃ እስኪወድቅ ድረስ ማለት ነው እንባ በአይኑ አይኑ እንባ እስኪሞላ ነው የሳቀው። እና ምንድን ነው የተፈጠረው አትሉም? ወይኔ ማዘርዬ እንዴት ደስ ይላሉ! የምር በጣም ወደድኳቸው። እግዚአብሔርን ረዥም እድሜና ጤና ተመኘውላቸው። እና እንግዲህ ብሩክ እንደሚመጣ ጠብቁ ብሎን ነበረ። ሰዓቱ ደርሶ ተለቀቀና ገብቼ እያየሁ ነበረና በጣም ነበረ የሳኩትኝ። የሳኩት ምክንያት ምንድን ነው? ለእናትየዋ እና ለወንድሙ ስጦታ ተልኮላቸዋል። አንድ እህታችን ነች እንግዲህ የብሩክ አድናቂ የሆነች እህት ለእናቱም ለወንድሙም ስጦታ እንዲሰጥ አድርጋ ለሱ ልብስ ነው እንግዲህ ሱሪና ምንድን ነው ቲሸርት ነው ገዝታ የላከችለት። ለእናትዮዋ ደግሞ ቆንጆ ቀሚስ ነው ገዝታ የላከችላት። እና በጣም ያምራል ብሩክ። እውነት ለመናገር በጣም በቃ ሰው አክባሪ ጨዋ ልጅ ነው። እና ወስዶ ለእናቱም ለወንድሙም ሰጠ። ወንድሜን አክብራችሁ ስለሰጣችሁኝ አመሰግናለሁ ብሎ እሱም አመሰገነና ብሩክ ደግሞ ለእናቱ የሚገርም የወርቅ ስጦታ ይዞላት መጧል። እና አንገቷ ላይ የምታዩት እሱ ነው ያደረገላት ያሰረላት። እና በጣም በቃ እኔ እንዴት ልበላችሁ እንባ የመጣ ማለት አንዳንድ ያሁን ወጣቶች አንዳንድ ወጣቶች እናታቸውን እስከ ጥግ ድረስ ሊወዱ ይችላሉ፣ አባታቸውን ሊወዱ ይችላሉ። እና ግን አንዳንዴ የሆነ ጊዜያቸውንም ገንዘባቸውንም ያለ አግባብ ሲጠቀሙ ያለውኝ እግዚአብሔር ነው ምላችሁ። ያ ነገር እኔ በቃ ያሳስበኛል ወጣቱ እንደዛ ሲሆን እና ብሩክ ግን እንትናን አይታችሁ እስከሆነ ከዚህ በፊት ራሱ ማርክ ራሱ ለእናቱ ቤቱን አድሶላት በኢየሱስ ስም እንዴት እንደወደድኩት በቃ እንዴት እንደመረኩት ከልቤ ነው በቃ የመረኩትኝ። በቃ ለእናት መሆን ያለበትን ነገር ነው ያደረገው። ለእኔ ሳይል ገንዘቡ ሳያጓጓው ጥቅም ሳያታልለው ለእናቴ ቅድሚያ ለእናቴ ብሎ ሙሉ ቤቱን አድሶ ጓደኞቹን ጠርቶ ከጓደኞቹ ጋር ተሰባስቦ ሰርፕራይዝ አድርጓት እናቱን በጣም ነበረ ደስተኛ የሆኑት። በቃ እንባ እስኪመጣቸው ነው የመረቁት። እና የእናት ምርቃት በጣም ትልቅ ጥቅም አለው። እግዚአብሔርን ነው የምላችሁ። እና ዛሬ እንግዲህ ብሩኬ ለእናቱ ስለ እናቱ እኔ በሄደበት ቦታ ሲያወራ በቃ እንባ እየተናነቀ ነው የሚያወራ ስለ እሷ ነው የሚለው። እና የሁላችንም እናት ያው የኢትዮጵያ እናቶች ሁሉም ማለት በሚቻል ደረጃ በቃ ለልጆቻቸው ብዙ ዋጋ ከፍለው ነው የሚያሳድጉት። እንኳን 3፣ 4፣ 5 ልጅ ይቅርና አንድ ልጅም ራሱ በጣም ብዙ ዋጋ ያስከፍላል። ብዙ ነገሮችን ታያለች እናትና ያው እንወዳለን ሁላችን ልንል እንችላለን። ግን የሆነ አንዳንድ እናቶች ደግሞ ለየት የሚሉ ነገሮች አሉ። በልጆቻቸው ያሳለፉትን መከራ ሲያስቡ ልጆች ከአቅም በላይ በቃ እናታቸውን እንዲወዱና እንዲያከብሩ ያደርጋል። እና ብሩኬንም ያንን ያየውበት ማለት ምን ያህል ዋጋ ከፍላ ብታሳድገው ነው። አባት የላቸውም ሁለቱም። እኔ አላቀውም፣ አባታችን አናቀውም። በልጅነታቸው ነው የሞተው። እና እናታቸው ነች እንግዲህ እንደ እናትም እንደ አባትም ሆነ ያሳደገቻቸው እና አድገው ለእናታቸው ደስታ እንደዚህ መጨነቃቸው እኔ በጣም ነው ያስደነቀኝ ያስገረመኝ። እና በጣም ደስ ይላል። ለእናት ክብር ያለው ወንድ፣ እናቱን የሚወድ ለእናቱ ፍቅር ያለው ወንድ የምሬ ነው ሌላ ሴትም አይጎዳም። ሌላ ሴትንም የሆነ አላ መጥፎ ነገር ሲደርስባት ጸጥ ብሎ የማያይ ሰው ነው ብዬ ነው የማስበው። እና ይገባቸዋል። ወርቅ የሆኑ እናት ነው ያሉት። እንግዲህ የሚገርም ወርቅ ነው ገዝቶ የሰጣቸው። እና የሳቁት ምክንያት ደግሞ ሁሉም የሳቁበት ምክንያት እዚህ ግን በጣም ነው የሳኩትኝ። እና እሳቸው አይንሽን ጨፍኝ ብለው አስጨፈኗትና ሀብሉን ምንድን ነው ወርቁን ማለት ነው ወንድሙ ነበረ ያሰረላት። እና ከዛ አይኗን ስትከፍት አንገቷ ላይ ወርቅ አለ። በጣም ደነገጠችና ሳቀች። ወርቅ ነው እንዴ ምናምን ብላ ማለት ነው በጣም ነው የሳቀችና የእኔን ብር የሰጣችሁ ይመስለኝ እኮ ነው አለች። የእሷ ብር ነበራት ከዚህ በፊት ማለት ነው ወስደንብሽ ከዛ መልሰላ እንጂ የሰጠነሽ መስሎች ነው ወርቅ ብሩን እያሏት ነበር። እና
እሷ ጭራሽ አልጠበቀችም ወርቅ ማለት ነው። ብር ነበር ያሰበችው ምናልባት አንገቷ ላይ ስታይ፣ ወርቅ መሆኑን ስታይ ግን በጣም ያሳቀችው። በጣም ቀልደኛ ደስ የምትል እናት፣ እኔ እግዚአብሔርን በጣም ነው የወደድኳት። ና ሀይሚ በኖረች በዚህ ሰዓት ና አብሮ ተዋውቆ በሆነ ብዬ ተመኘው። እና ከዛ በላይ ደግሞ ያስደሰተኝ ነገር ወንድሙ ማለት ነው ምን እንዳለ ታውቃላችሁ? የወንድሜ ደስታ የእኔ ደስታ ነው አለ። በቃ የእሱ ስኬት የእኔም ስኬት ነው እና አግዙት፣ ሰብስክራይብ በማድረግ አበረታቱት ወንድሜን። የእሱን ደስታ በማየት እኔም በጣም ደስ ስለሚለኝ አስደስቱኝ፣ ወደ 100,000 አስገቡት እያለ ነበረ። ና ከመቶም በላይ ትገባለ ገና ብሩኬ ማለት ነው። ከሀይሚ ጋር ሆናችሁ ገና ወደ ሚሊየን ቢሊየን የሚቆጠር ሰብስክራይብ ይኖራችኋል ለወደፊት ማለት ነው። እና እድሜ ጤና ይስጠን ለሁላችንም እናያለን። ና ብቻ ደስ ይላል ለወንድሙ ያለው ክብርና ፍቅር። እሱ ራሱ መተሳሰባቸው ሙሉ ቤተሰቡን የሆነ ቀን ላይ ይዤ መጥቼ አሳያችኋለሁ ብሏል ብሩኬ። እንጠብቃለን። ከዛም ውስጥ ደግሞ ሀይሚ ብትኖር ደስ ይለኛል። እኔ ብሩኬን ያለ ሀይሚ፣ ሀይሚን ያለ ብሩኬ ማሰብ ይከብደኛል። ይቅርታ አድርጉልኝ። ና በእያንዳንዱ ቪዲዮዎች እንግዲህ ሀይሚ ስለ ሀይሚ ላወራ ስመጣ ብሩኬንም መቀላቀል አይቀርም። ስለ ብሩኬ ላወራ ስመጣም ሀይሚንም ማንሳት አይቀርም። ምክንያቱም እኔ እንጂ አንድ ናቸው ብዬ ስለማስብ ና እንግዲህ እናትየዋ ልጅ ውለዱ እያለቻቸው ነበረ። ስትመርቃቸው ውለዱ እያለች ነበረ። ና እኛ ወንድሙ በነገራችን ላይ ስሙ አያዘኝም፣ የብሩክ ወንድም ማለት ነው። ለምን እንደሆነ አላውቅም። ና እሱ ያው ፍቅረኛ ሚስት አለችው፣ ጓደኛ አለችው፣ ግን ትምህርት ቤት ነው እየተማረች ተማሪ ነች። ና ትምህርቷን ስጨርስ እንጋባለን ብሏል። ና እሱ ይቅደም እያለ ነበረ ብሩኬ ማለት ነው። ልጅ ውለድ ሲለው ኧረ ምናምን ብሎ አላፈረም። ኧረ ተው ብሩኬ፣ እንዴ መውለድም አለባችሁ። ከሀይሚ ጋር የሆነ ቆንጆ ቆንጆ ልጆች እንደናንተ ዱብ ዱብ ታደርጋላችሁ፣ መንታ መንታውን ለዛውም። ከዛ ቤቴ ሙሉልኝ፣ አስደስቱኝ በደስታ በቃ ልጆቻችሁን አምጥታችሁ አያት ለመሆን ያብቃኝ እያሉ ነበረ እናትየዋ። ና እንግዲህ አንቺ አንቱ አንዴ አንቺ እያልኩ ነው የማወራው፣ ይቅርታ አድርጉልኝ። ያው ወጣት ናቸው፣ ደስ የሚሉ እናት ናቸው። በእርግጥ ለማክበር ብዬ ነው አንቱ እያልኩ የማወራው እና ደስ ይላል እንግዲህ ብሩኬም ወይም ወንድምህም አንዳችሁ ቅደሙ። እንግዲህ ያው የወንድምህ መንገድ ላይ ያለ ነገር ይመስለኛል። በእርግጥ ሚስቱ፣ ጓደኛው፣ ፍቅረኛው ተማሪ ነች፣ ትምህርቷን ስትጨርስ ብሏል ማለት ነው። እና ብሩኬ ደግሞ ከሀይሚ ጋር እንግዲህ ሆነ እናትህን ደስተኛ እንደምታደርጋቸው ተስፋ አደርጋለሁኝ። በእናንተ በጣም ደስተኛ ነኝ። ከዚህ በላይ ምን አለ? ወርቅ አግኝቼ እንዴት አልመርቃችሁ እያሉ ነበር እናትዬ። ብሩኬ ግን ዛሬ እንዴት እንደሳቀ በቃ እኔ ራሴ ድክም ምን ያልኩት በሳቅ ማለት ነው። የእናትየዋ አባባል በቃ ማለት ብሩን ወስደው የሰጧት ነው የመሰላት። ና የእኔ እናት እድሜና ጤና አብዝቶ አብዝቶ ይስጣችሁ፣ ደስ ትላላችሁ፣ አይለያችሁ። ቤተሰቡን በፍቅር በፍቅር ይሞላ ቤታችሁ። እዚህ ቤት እንግዲህ ሀይሚ መጣ ምናምን ድምቅምቅ ስታደርገው ምራት አስቡት እንግዲህ። ልጅ በልጅ ሁናችሁ አያቴ አያቴ አባዬ ምናምን ሲባባሉ የእኔ እንግዲህ ምኞቴ ነው። ምኞት አይከለከልም። ቸር ተመኝ ቸር እንድታገኝ ይባል የለም እና ምችት ይበላችሁ። ብሩኬ ደግሞ አትፈር እንዴ፣ ማግባትም አለብህ። ተው ወንድምን አግባግባ እያል ከአንተ አታገባማ። ያው አንድ ቀን ማግባት አይቀርም፣ ከሀይሚ ጋር መጣበሳችሁ አይቀርም። ብቻ ደስ የሚል ቀን ነበረ። እንኳን ደስ ያለሽ እማማ አላለውኝ።